እንደምን አላችሁ አድማጭ ተመልካቾች ሰላማችሁ በያላችሁበት ሁሉ ይብዛላችሁ ዛሬ ስለ አንዲት የሰውነቷ ቅርጽ በባርነት ስላሸጣት ሞታ እንኳን ያላረፈች ጥቁር ሴት እጅግ አስገራሚ ታሪክ ይዤላችሁ ቀርቤያለሁ ጽሑፉን ያዘጋጀልን ቱካ ማቴዎስ የማቀርብላችሁ ደግሞ እኔ ሰላም ነኝ ሳራ ባርትማን የተወለደችው በ1780 እንደ አውሮፓውያን አቆጣጠር በኮሂ ኮሂ የደቡብ አፍሪካ ዘላ ንጉሳ የወጣች አራት ፊት 7 ኢንች ርዝመት ያላት ሴት ናት። በመከራ የተሞላው ህይወቷ እናቷ የሁለት አመት ህፃን ሳለች አባቷም ልጅ ያለች ሞተውባታል። የእናቷ ጎሳ ኮሂ በቆዳ ቀለማቸውና እንደ ውበት በሚቆጥሩት የዳሌ አቀማመጥ የሚታወቁ ሲሆኑ ለሳራ ግን መከራን ይዞባት መጣ። በደቹ ዶክተር ዊሊያም ዳንሎፕ አይን ውስጥ ገባች። ከሳዳሪዋ ላይም እንደ ሸቀጥ ገዛት። በመጀመሪያ እዛው ደቡብ አፍሪካ ውስጥ በወሲብ ባርነት ይጠቀምባት ጀመር። በዛን ጊዜ ሳራ እጅግ የተጋነነ ከፊትና ከኋላ ስብ ያከማቸ በተክስ ወይንም መቀመጫ ነበራት። ይህ ቅርጽም በነጭ አውሮፓዊ ወራሪዎች አይን ውስጥ አስገባት። መደቧንም እንደ ሰው ሳይሆን ከሰው ያነሰ ሸቀጥ አደረጓት። ወደ ለንደን በ1810 እንደ አውሮፓውያን አቆጣጠር ወሰዷት። ስሟንም ሳርቲጄ ወደ ሳራ ቀይረው በመላው እንግሊዝና ኔዘርላንድ እያዞሩ እንደ ዕቃ ሰውነቷን እንድታሳይ አስገደዷት። እንደ እንስሳ ይቆጥሯትም ስለነበር እንድትራመድ፣ እንድትቆም፣ እንድትቀመጥ፣ እንድትደንስ ብቻ ሲነግሯት ታደርግ ነበር። ነጭ ሰዎችም ከበዋት በአድናቆት በግርምት ሰውነቷን እየነካኩ ይመለከቷት ነበር። እንደዙ እንደንሰሳ የወቅቱ ሳይንቲስቶችና ዶክተሮችም እንደ ላብራቶሪ አይጥ ለምርምር እያሉ ይዋዋሷት ነበር። በዘረኝነት መርዝ የቆዳ ቀለሟ የሚያሰቃያት ሳይንስ የሰውነቷ ቅርጽ ተጨምሮበት ብትሰቃይም ማክሮፒ በተባለ በሽታ እንደተያዘች ይናገሩ ነበር። ለሷ ግን ሰውነቷ ኖርማል ነበር። ሮበርት ወደርበርን የተባለ ጸረ ዘረኝነትና ባርነት አቀንቃኝ ወጣት ጃማይካዊም ስቃይዋና ኤግዚቢሽኑ እንዲቆም ህጋዊ ጫና በብሪቲሽ መንግስት ላይ ያሳድራል። ከእንግሊዝ ወደ ፓሪስ በ1814 እንደ አውሮፓውያን አቆጣጠር የባሪያ አሳዳሪዎቿ አዲስ ገበያ ፍለጋ ይዘዋት ይሄዳሉ። ሆተንቶት ቬነስ ወይንም ብላክ ቬነስ የሚል መጠሪያ ሰጥተው ሰርከስና የተለያዩ እንቅስቃሴዎችን እያሳየች ሰዎችን እንድታዝናና ያስገድዷታል። የሀብታም የግለሰብ ሰባዎች ላይ እየወሰዱ ቀስ በቀስ ሴተኛ ዳሪ እንድትሆንና ተሰብሳቢዎችን የምታዝናና ወሲባዊ ቁስ ብቻ ያደርጓታል። የናፖሊዮን ቦናፓርት የግል ሐኪም የነበረው ዞኦሎጂስት ፕሮፌሰርና የፈረንሳይ ተፈጥሯዊ ታሪኮች ሙዚየም ማስተዳዳሪ የነበረው ጆርጅ ስካቪየር ለጥናቱ እንደ እንስሳ ለምርምር ይጠቀምባት ነበር። በግኝቱም ሳራ ሰው ሳትሆን ሚሲንግ ሊንክ ቢትዊን ማን ኤንድ አኒማል እንደሆነችና መልኳ የኦራንጉታን ሰውነቷ የትልቅ ሴት ዝንጀሮ መሆኑን ጠቅሶ ጥናቱን አጃኢብ አስብሏል። አሳዛኛ ማሟቷ በ35 ዓመቷ ፓሪስ ውስጥ በ1815 እንደ አውሮፓውያን አቆጣጠር በበሽታ ተሰቃይታ በሀፍረት ተሸማቃና የአልኮል ሱሰኛ ሆና ሞታለች። በዚህ ብቻ አላበቁም።
اسکاترات این سبام مست با پاریس لازب کفت بهونه گیتا اسکارینوان لد انات به میل اگزیبیشنی که اصاییو اگویی دواتال به بزوچ انا ناکر کرم که متوزد انا هولاد تامت بوالا سون نتوا و ده هاگروا تملسو به هولاد تشی هولاد انده رو پیانا کتاتر تک ابرال مز احفت از افولاتال فیلم ماله هولاد تشی اصر بلاک وینس انا بازرات این دت انا سمنت دوکمنتری The Life and the Times of Sarah Bartman میلو تدکش نچو بسه اون نتوا بیار لگتون نبیسه قبط لنج اوروپایان سیتوچ که حالا گفت لالا لوابس مسارت دلالچ زلالا ماچون کنگ انده سر رگونا انده کور رجون اینو را دو نصرو وزه سنه اصنعو